ሰላም ውድ የኬድዞ ኤዲቲንግ ቻናል ቤተሰቦች ዛሬም በሌላ ቪዲዮ መጥቼላችኋለሁ። እንግዲህ ዛሬ ይዤላችሁ የመጣሁት እንዴት አድርጋችሁ ከውሃ ወደ ጁስ ቪኤፍኤክስ ካይንማስተር ላይ እንዴት ኤዲት እንደምታደርጉ ነው ይዤላችሁ የመጣሁት። ተምብኔሉ ላይ እንዳያችሁት ገብታችሁ ተምብኔሉ ላይ ገና ሲገቡ እንዳያችሁት አይነት ቪዲዮ ነው ይዤላችሁ የመጣሁት። አንድ ቪዲዮን ተከታታችሁ ትመለሳላችሁ። አሁን ቪዲዮን አይታችሁ ትመለሳላችሁ። ውሃ ወደ ጁስ ወደ ቪዲዮ የዛሬ ቪዲዮ ይሄን ይመስል ነበር። ከወደዳችሁትና
ከተስማማችሁ ይሄን ቪዲዮ ላይክ ያደርጋችሁ በሌላ ቀን እስከምንገናኝ ስለቅላችሁ እንድንገናኝ ሰብስክራይብ እና ላይክ ማድረግ እንዳትረሱ ቻው